ማሩሻዬ እኔ የምልህ ለምንድን ነው ባለፈው መጥቼ መናኸር ያስቀበልህ? ዱላህን ያላስካት እረግ የከተማ ሰው ሰልፍ ነው አጅል የከተማ ሰው በሰልፍ ነው የሚሄደው እንዴ? ዱላውን ጥሎ እንዲ ያለ አስተማርኳል። አሁን እኮ እያዳበርኩ አንጎሌም እየሰፋ ከተማውንም እያወቅኩ ስለመጣሁ ማለት ነው። አሁን ዱላ አያዝም ከተማ አያዝም። ሁሉም በሰልፍ አይደል የሚሄደው? ታዲያ ስኔም በሰልፍ አንተም ልትሰለፍ መሰለኝ። ሰልፍ እኮ አይደል ሰልፍ አይደለም እኮ በሰልፍ ማለት ያለ ዱላ አካሄዳችን ያለ ዱላ መሄድ እና ቀጥ ብለህ እንደው ግን ዛሬ ወንም ወስጂ ነው ማለት እንደው አሁን በጣም መጥተህ እንደው ደህናጧ ሀብዬ ተተኘው ፈቀሰከሽ የት ልወስድ መሰለህ? ከተማዋን እስቲን እንሸራሸርባት መኪና ማለያዝንም ዛሬ በታክሲ በእግራችን በባቡር ከተማዋን በደንብ እናያታለን። ታስኪ ዱለሽ ልትወስጂ ዱለሽ ምንድን ነው? እንደዚያ ታክሲ ውስጥ ዱለሽ ማለት ነው? ከተሽ ታክሲ ውስጥ ከተና እስቲ እናያለን። ደግሞ ዛሬ ባቡርም ልታስነጂ ነው ማለት ነው? አትነዳም ትሄዳለች። ቼክ ነይ ቶሎ ቶሎ ነይ ቀራጭ ነይ ቀራጭ ታ ይሄ መውጫው ነው ብሎ ቀራጭ ነው ተፊት ሄዶ እኮ ኑ እያሉ እኮ ነው። ና አዎ ና ና እንትን አሽክን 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 ነው አሽክን ጀምር እያለሽ እኮ ነው። አሽክን ኮት ይላል ደግሞ ቲያቆም ደግሞ ኮት ኮት አቁ ቁረጥ አቁም ነው ከት ማለት ነው ኮት ይላል። እና መሳፈሪያው ይሄን ይመስላል ልሃል ነው ይሄ ሁላ ሰው እየጠበቀ ነው። በቃ እንቀመጥና የኛ ባቡር በዚህ ጋር እስኪመጣ ነው እንጠብቅ እንቆየው። አረ ለስላሴዋ ተመጭ አረ ለስላሴዋ አረ ተንሸራተን እም ወባ ለስላሰናት ይቺ ለስላሰናት እንዳንሸራተን። እኔማ ታገሬ ትመጣ እንዴ ባቡር ታላሳ ታላይ የመሄጃውን ታላይ አሁን ቴሌቪዥን ላይ ራዲዮም እንሰማለን። ፈረንካው ብዙ ነው አሉ እዛ ላይ ነው አሉ እንትን ያለው ደስ አበቴ የልጅነቴ እንደተዛለኝ ነው። እንዲህ ደስ ይላል። ይሄ ሸርታፌ ይመስላል። ታይ አይመጣም ይመጣል። ቆይ ትንሽ እንጠብቀው። እንዳልኩ ከሰዓታት በኋላ ነው የሚመጣው አላልኩም ቅድም? እንዴት እንዴት እኛ በፈለግነው ሰዓት አይመጣም ማለት ነው። እየጠበቀ ነው ይሄ ሁላ ሰው ቀጣዩ ባቡር እስከሚመጣ። ገና ነው እስኪ ትንሽ እንጠብቅ። እንዴት ነው ግን ለመሳፈር ጓጉተሃል? ተስፋ ቆረጥክ እንዴ? ካሁኑ እንዴት አስኩ ቶሎ ቶሎ አይመጣም? ይመጣል ማሩዬ፣ ትንሽ እንጠብቀው። እንዲያው አውቶቢሱ እንዲያው አውቶቢሱ ወይ እኔ የምልሽ ወይ ዛሬ ይመጣል? ግን ዛሬ ይመጣል ማለት አንድ ነው ብቻ? አንድ ብቻ ነው? አንድ አይደለም። አሁን ወደዛ ትሄድ ደርሶ ነው የሚመጣው? ብዙ ነው። አይ አንድ ብቻ ባቡር አይደለም፣ ባቡሮች አሉ። ግን እንዳልኩ መዞር ስለማይችል ሹፌሩ እየቀየረ ነው ይዞት የሚመጣው። አይደለም ይኸው ሁላ መንገድ ባዶ ተሚሆን ማለት ነው። ለሌላ ነገር ወይ አርጉ ወይ ደግሞ አንተኑን እኮ እየገዛሽ መድወል እኮ እንደ መኪና አይደል ባቡሩ ገዝተሽ ብዙ ማረግ። ኧረ እኔ ወገቤን አመመኝ አሁን። ደካመስቲ ተስተካክለ ከፍ ያለ አሀ ግዲ አፍም የላት እቺ መላጣና እንደ ቀራጩ መላጣናት። ዛሬ ይመጣል? ግን ዛሬ ይመጣል። ትንሽ እንደው ሁለት ቀን አያስቆየንም? አያስቆየንም፣ ይመጣል። በሶስት ቀን ነው ሁለት ቀን በኋላ አንቺ
ስንት ሰዓት ቆየ? ወገቤን ሰበረረኝ እኮ አንቺ። ማሩ ማሩ፣ ባቡሩ መጣ። ተነስ ቀስ። ይኸው ባቡሩ መጣ። አረ መጣ። ይኸው እንዲህ እንዲህ ማለት ነው። አረ ወደና አረ ቆይ ቆይ፣ እንዲህ እንዲህ በይ። ያቆማል እኮ ያቆማል ያቆማል። ይኸው ቆመ፣ ይኸው ቆመ። እና እና ነይ ነይ። አረ አረ ቆይ፣ እንዳይድጥሽ እንዳይድጥሽ። ወይኔ ወይ ነው ወይ ና። በዛ ተጋጅል ሞግ። አረ እግሩን ጋሼ እግሩን ቆመጠው። ባቡር ይሄ ነው? አዎ ይሄ ነው እንግዲህ ባቡር። ታያ እንዴት ሰው እንዴት ታምቆ እናቶች ደህና ግቡ። እኔ ግን አዲስ አበባ ለቀራጭ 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 አዲስ አበባ ጉር ነው ያየሁት። አዲስ አይደለም አዲስ አበባ የመጀመሪያ አይደለም። አዎ መጥቻለሁ፣ ሁጃለሁ። ግን እንደው መሳፈሪያ ላይ እንደው መሳፈሪያ ላይ አዎ አይቻለሁ። አቀናል ደህና ደህና እንትን አለ ልማት ስራ። መሳፈሪያ ላይ ግን እንደው ህዝቡ ያሳዝናል። ወይ በእግሩ ይሂድ ባንዲ ፊት በእግሩማ ይርቃል። ማሩ ከተማ አለ አንቺ ወየ። እኛ እኮ ይኸው ተደወሽ ቀበሌ ወረዳችን ተወረዳችን ደሴት ድረስ እኮ በእግር እንከዳለን። ሁለት ቀን እንፈጀ ሶስት ቀን። ከተማ እኮ ልዩነቱ እንደሆነ ታውቃለህ ማሩዬ። የስራ መግቢያ ሰዓት አለ፣ የትምህርት ቤት መግቢያ ሰዓት አለ። ታ መንግስት ለዚህ እንትን አያመጣም መፍትሄ። አሁን ይሄ ባቡሩ ማለት ነው አሁን ብዙ ቢሆን እኮ ይህን ያህል እኮ አያጋፋም። ባቡሩን ሽን እየገዛሽ እኔ እንዲያው አሁን 12 ብር ማንካለኝ ይኸው 50 ሳንቲም ባገ በ12 ብር ታምሳ ሁለት ቀለል ቀለል ያለ ባቡር ገዝቼ አሰማራለሁ። በ12 ብር ካምሳ አዎ ነይ። ምን ላርጋቸው ታ እንዴ? እንዴት ነው አሁን እኮ የምታየው? ተጋድለው እኮ አባት ስትች ወይ አባት ማርዬ ጋሼ ፈቅድልኝ፣ እችን ላስገባ እኮ ላሳጥብ እኮ ነው። ድፍን ጫማ ነው እዚህ የሚታጠበው። ግድ የለም ሻዬ፣ እንዴት አያቸው እነዚህን ሰማይ ጠቀስ ፎቆች? ሰማዩን ሊስሙት ነው የሚመስሉት። መስታወት በዛ መስታወት መስታወት በዛ ኢትዮጵያ መስታወት ታመርታለች አለ ፋብሪካ ፋብሪካ እንዲያለ በዛ በህንፃዎቹ ላይ ና ማሩ መኪና እንዳያቸው በዚህ እኮ ነው አይደለም ጀመርኩ። ግራ አልያዝንም። ግራ አሁን እኮ በቀኝ ነው መንገድ። ይኸው በዛ ነበር የኛው መንገድ፣ አሁን በዚህ በመኪናው መሄጃ ነው። ያው ህንፃዎቹን በደንብ እንድታያቸው ብዬ እኮ ነው። እኔ የምልሽ ግን አንዱ ኢትዮጵያ ውስጥ ነው ግን ያለ ነው። ታያ አሁን እስካሁን አዲስ አበባ ብዬ አይደለ እያስጎበኘው ያለው። ታያ አሁን ኢትዮጵያን የሚመስል እንዲ አሁን ላሊበላን የመሰለ
ጎንደርን የመሰለ እንዲያው እዛ ደግሞ ሀረር የሚሉት አለ ቴሌቪዥና ላይ የመሰለ ቤት የለም። እንግዲህ አዲስ አበባ ላይ ያሉት እንዳለ ህንፃዎች ዘመናዊ ህንፃዎች ናቸው ማሩሻጌ፣ እንደምታያቸው አይነት ታያኮ ይሄ ገዝተውናል ማለት ነው። ስለዚህ ጦቢያ አይደለም እያለ ጦቢያ አይደለም እኮ አሁን ይሄ እኮ እኔ እኮ ምልሽ ማለት ነው አሁን ይሄ ጦቢያ ነው ለማለት ትቸገሪያለሽ። ኢትዮጵያ እኮ አሁን እንትኑ እኮ ደህና ነው የሚወደድኩት ማለት ነው። ቅዥምዥሙ ቅዥምዥም እዛ ላይ እኮ ሰማዩን ሊስም እኮ ነው ተሳሳሙ እኮ አሁን እንዲህ መቀጀም ደግሞ አሁን ደስ አለኝ። ማሩሻጌ ተሳሳሙ ብትለኝ እስቲ ስለ ከንፈር ወዳጅ ምንድን ነው? የከንፈር ወዳጅ ሲባል ብዙ ጊዜ ይሰማሉ፣ ምን ማለት ነው? አይ ከንፈር ወዳጅ ማለጀ እንደው ምን አለ እዚህ ብታየኝ ብርዘግን እዚህ ብታየኝ ማን ብታየኝ ብርዘግ ማናት ብርዘገ ባገኘ ከንፈር ወዳጅ የልጅነት ከንፈር ምን ነው? ሽንቴ መጣ። እዚህ ልትሸና ማሮሻ ሸናናቆይ ሽንት ቤት ይዞ ይላል። ኧረ እኮ አስፋልት ዳር ነው አዲስ አበባ እንደዚህ አይደረግም። ጥያት አለው ወይኔ ታቆይ ሽንት ቤት ቋረጠመኝ እኮ ቅርብ አለ ሽንት ትበላሽ። ታዲያ እንዴት ነው የምትዩ? እንዴ መንገድ ላይ ማይሻ ደግ ሺ መሽን ያለ አለ ወይት ይሄው ይሄ ሁላ ህንጻ እኮ ሽንት ቤት አለ ማለት ነው። አይ እዚህ ማን ይዶልሻል? እዚህ ማን ያስገባል? እንገባለን ችግር የለውም። ናማ ና ና ቶሎ ናማ ወበዝ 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 አንገት ደህና ነው ና የማነሊ የማና ሳመኝ እስቲ የማነሊ የመሲ ነህ? ደህና ነህ? ትምህርት ደህና ነው? ወተህ ነው ተትምህርት? ስንት ነህ? ሁለት ክፍል እዚህ ደረሰብኝ። እኔ እኮ ስድስት ነው ያለኝ። አሁን አራት ቀረህ ማለት ነው አይደል? ጎበዝ ጎበዝ ነህ። ትምህርት ተስተማር ደግ ጎበዝ፣ በርትተህ መስተማር አለብህ። መንገር አለብሽ አጅል የመከርክን ያገኘሃቸውን አማናችሁ የነው አላችሁ እናንተ አርጋል። አዎ ዲስ ኢዝ ግራይቭ አርግ አድናቂዎች ዲስ ኢዝ ጆይ አንገት ደህና ነው ወይ? አማናችሁ ወይ ፖሊስ የነው አላችሁ አማነ አማነ ወይ እሪ አዲፍርስ ልጅ ይመስላል። ያ ደፍርስ ልጅ ነህ እንዴ? ኧረ አደፍርስ አይደለም ማሩሻጌ፣ ተመሳስሎብህ ነው። ይሄ ተላይ እሱ እንትን በልጅነቱ ድንጋይ አውልቆ ጥሎት እንዲህ ክፍት ነው። እሱን ነው የሚመስለው ጥቁረቱ ምኑ። ሰው እኮ ግን ይመሳሰላል እንዴ? እዚህ ከተማ ላይ ስንት ሰው አለ? ስደከመኝ ልሞትብሽ እኮ ነው። አሀ እግር እኮ አሁን ይሄ ማለት ነው ቾክ ቢሆን እኮ ተይ በታይ ምን ይተርፈኛል? አለ ቀራጭ እስኪ ልንከር ነው እስኪ ምን ትሆኑ ሰልፍ መሀል ገባል። ምንድን ነው ግን ሰልፍ ነው? እንደምታየው በመሳፈር የሁላ ሰው ትላልቁን ሰው ሁላ ተኋላ አድርገው ልጁ ተፊት የሆነው ለምንድን ነው አሰልፋቸው? እንግዲህ ቅድሚያ በመጣ ነው የሚደረገው። አየህ ትልቅ ሰውም ሆነ ትንሽ ልጅም ሆነ ወይ ካጅ ነው አሁን ይሄ ለአውቶቢሱ ይሰለፋሉ። አዎ ዞ ዞ አረ እንደው ይሄ ሀገር አይደለም ሀገር አይደለም ነይ በዝም ወዋ ጎዲን ሰልፉን አቋርጥ
ወዲን ጋሼ ይቅርታ ይቅርታ ይቅርታ። እንደዚህ ጥብቅ አድርገህ ያስከኝ ፈርተህ ነው? አረ ፈራው እኮ መንግስት አይደለም ሰልፍ እኮ ሊገር የለም አይደለም አይደለም። ይኸው እኛ ሀገር ሰልፍ ታየሽ ወይ መንግስት ደጋ ገዳፊ መሆንሽ ነው ወይ ደግሞ መቃወምሽ ነው። ተሁለት አንዱ ለታክሲ ሰልፍ የለም። ደህና ዋላችሁ። ዛር መስገን ካሸዋ ነይ። ኧረ እኔ ቶሎ እንውጣ። እኔ ግን ትልቅ ሰው ባገኝ እንደው ህጄ ባሳፍር ባሳፍር ደስ ይለኛል። ባሳፍር ማለት ትልቅ ሰው አሁን ተዙ ውስጥ ወስደሽ ይኸው አሁን ማለት ነው መኪና ሁላ አሁን ትሄድ አይቻለሁ። ባዶ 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 ሁኑ። የግለሰብ መኪና ነው ምን አለ ይህን ሁላ ሰልፍ ትሰልፍ ጥቂት ጥቂት ቆንጠር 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 እያደረኩ ቢሆን ያልቃል። እንደዛም አይሆንም እኮ ምን አለበት ልንገር፣ አሽከርካሪውም ላይ ተሽከርካሪውም ላይ ጉዳት ወንጀል ሊደርስ ይችላል። ደህና ዋላችሁ። አመሰግናለሁ ጋሸዋ፣ አመሰግናለሁ። አይ ወዱኛል እኮ አንቺ ሀገራቸውን እያዩበት እንደው ሰው ፈልጊማ ሰው ፈልጊና ልስደድኒ ወዴት ነው የምትሰደው? አይደለም መኪና አስቆማለሁ፣ መኪና አስቆማለሁ። እንደዛ ማድረግ እኮ አይቻልም። አረጓለሁ። አይ ቆይ ጋሸዋ በቃ ኑ በሉ፣ እያወጋችሁ ሁሉ እንግዲህ ይኸው ሽሮ ሜዳ አለ፣ አራት ኪሎም አለ። እንግዲህ አድርስልን አደራህን። ለምኜ ነው መኪናውን ለምኜ አድርስልኝ። ትልቅ ሰው መሰለፍ የለበትም። መርጠን ነው እኮ እናንተን ስንመርጥ ትልቅ ሰው አይሰለፍ። ሌላውም ባለመኪና እንዲህ እየያዘ ቢሄድ እዚህ ያለው ሰልፍ አይኖርም ብለን ነው። ደህና ግቡ። አዎ ሀያ ሂዱ ጋሽ። በቃ እሺ እሺ። አዎ ቀበቶ ቀበቶን ቀብትታው። ሀያ እንግዲህ ደህና ዋሉ። ይኸው ደስ አለኝ። አዎ በጣም ደስ አለኝ። እያለቀስክ ነው? ያሳዝናል። አሁን ይኸው እቺ ትልቋ ሴትዮ አይተሻት የለም? አሁን ይኸው ሁላ ሰው እዚህ እየተሰለፈ ልጅ ለማሳደግ ይሆናል እንግዲህ ደፋ ቀና የሚሉት። አሁን ሌላው ሰው ይዞ ብሄድ ምናል? አይ ማሩሻዬ፣ ከተማ እኮ እንደነገርኩ ነው፣ አደጋም ወንጀል ስላለ ሰው ይፈራል። አይ እንግዲህ የለም ነበር። አንቺው ትልቅ ሰው ምን ያደርጋል? ትልቅ ሰው እኮ ትልቅ ነው፣ ምን ያደርጋል? እንደው ተይውና አሁን እኔ አረፍ ብለን ደግሞ አሁን እኮ እንደው እንትን ሆነ እምባዙሬ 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 አሁን እንደዚህ ተሽከረከርን። በጣም እኔ የምልሽ ማርዬ ተመልከት፣ ይኸውልህ ይሄ የአዲስ አበባ ዩኒቨርሲቲ ይባላል። ምን ማረጊያ ነው? ተመረቀ፣ የሆነ ሰው ዲግሪውን ያዘ። ይሄ ነው እንዴ? እዚህ እኮ ነው። እንደዚህ አይነት ተቋማት ላይ ነው ገብቶ። ዩኒቨርሲቲ ነው ይሄ? አዎ ዩኒቨርሲቲ ከተሰራ ከ60 አመት በላይ ነው። እነ ዶክተር የሚመረቁት እዚህ ነው። አዎ ይሄማ መላክታለኝ፣ መላክታለኝ።
አረ ቆይ ማመላክ ተልኝ ነይ ነይ ይሄ ነው አው ይሄ ነው ስንት አመት ነው አሁን ቆየ ከስልሳ አመት በላይ አንበሳ ነው ከላይ አሎ እና ታለይ መልክ ተልኝ ነህ ምንድን ነው እሺ ቆይ ማውክች ነግራችኋለሁ የምን አላችሁ ጋሼ የና አላችኋለሁ ወይ ጋሼ ማን ነው ሰላም የምትለው ተስተማሩ ናችሁ አላሽም ይማራሉ እዚህ ገብተው ነው ገበሬ ወፍተር እንደምን አላችሁ ለገበሬ የሚሆን ቦታ አላችሁ አላችሁ ለባላገር የሚሆን አዎ እጁ ለሚድወለዱም በራብ ፊቱ ለተጠበሰ ገበሬ ቦታ አላችሁ ሆይ እ ቦታ አላችሁ ወይ ጥቂት ማለት ነው እንደው ለገበሬ የሚሆን 60 አመት አልሽ ከ60 አመት በላይ 60 አመት በላይ ቆይታችኋል አሉ ምን ነው ታህያ ጀርባ ያህያ ረራና ዲልዲያል አላወርድ ያላችሁ ምን ነው ተሞፈርና ተቀንበር ወርዲያችሁ ዘበናዊ ማረሻ አልሰጠናላችሁ ይሄ እኮ ለጋራ ጥቅም ነው አንጎላችሁን ዩኒቨርሲቲው ሲሞላ እኛም በሬ ያደለብን ተምናርሰው ጅስማችሁን ቀፈታችሁን ደሞ እኛ ብንሞላ ምን አለ ቦታ አላችሁም ለገበሬ ጥቂት እንደው ትንሽ ቦታ አላችሁም ወስት ይህ ዘመን በሞፈርና በቀንበር ትንንገላታ እናንተ 60 አመት ተስተማራችሁ ጥቂት ቦታ ለገበሬ ምን አለ ብትሰጡ የላችሁም ጥቂት የላችሁም ግን 80 እጅ ተመቶ ለሆነ ገበሬ ምን አለ ጥቂት ቦታ ይህ ግቢ ብታመጡ ምን አለ ጥቂት ቦታ ለኛስ ብትሰጡ ከንቱ ከንቱ ናችሁ እንዴ ንዴ ያው ንዴ ጀሜን አፈላሽ ቀስበልሽ ማሩጊ አይ ወቀልቅ ቆይ ተረጋጋ ይህ አልቆም ይህ አልቆም ይሄን ያህል አመት የተስተማረ ኃይል እንደው ተይ ሌላ የሚፈይደው የለም በማውራት የሰው ሆድ በነገርና በተስፋ ተመምላት ሌላ ተግባር ላይ የሚጨበጥ ነገር ያልሰራ በርስቲ በርስቲ ይባላል። 50-60 ወፍተር በየቦታው ይመረቃል ይሉናል እኛም እንሰማለን። ግን ለአንድ ገበሬ እንኳ የምትሆን የከበሬ ጫንቃ ላይ አውርዶ በሞተር የምትታረስ ማረሻ ሞተር እንኳን መስራት ያልቻለ የተስተማረ ነው። ታይ ጅሊ እንደውን የምልሽ ወይ ወደፊት እኮ ታልወሰዱን ወደ ኋላ ቢመልሱን ይሻል ነበር። ወደ ነበርንበት አዎ የገበሬ እውቀት ከባድ ነው። የገበሬ አንጎል ከባድ ነው። እኛ እኮ ይሻሻል እንደው ብለን ነው። ገበሬ ያልሰለጠነ ቋንቋው ንግግሩ የተኮላተፈ የጎለደፈ እያሉ ባለባበሳችን በቋንቋችን ይቀጣጠቡብናል። ለእኛም ይሆን ጥቂት ነገር መስራት ላይ ግን ወገቤን ይላሉ። ምን ዋጋ አለው ቢያወጉ? ወግ ምን ይጠቅማል? ለሀገር አንዲት ነገር መስራት ነው እንጂ 60 አመት ሙሉ ታስተምረው ቢኖር ምን ይተክርዋል? ማሩዬ የተሰራበት እኮ ነው። እንደው መሻሻሉ አይቀርም። አይጠዘጥዝሽም አንቺ አታውቂውም። እኔ ስለሚጠዘጥዘኝ ነው። ይሰማኛል እኮ ማሩዬ። እንዴት አይሰማሽም? ይገባኛል። ልፋቱን አታውቂውም፣ ድካሙን አታውቂውም፣ እንክርታቴውን አታውቂውም። የፈረንጅ ቅራቅንቧ አንጥቶ ለመከመር ግን ተስተማረው ሰው በላይ የሚቅሽቀዳደም የለም። እኛም ከጅለው ምርጥ ዘር ነው።
ማሪያ በሬ 20 አመት ተጠቀመ። አሁን የፈረንጁ የቆመ ጊዜ ጭንቅ ሆነ። ትግት ማዳበሪያ እንኳን ያልሰራ የተስተማረ ኃይል ምን ይተክራል? ትንገሪ። እሱ እኮ ልክ ነህ ማሩዬ። ዲዝርና ወገል ያልቀየረ የተስተማረ ምን ይተክራል? ታምን ያስተማረው የታይም ማሪ አስተማረ ገበሬ ይላል። ገበሬ ተስተምሮ ነው የሚያስተምረው። እርግጥ ይለፋል፣ ይንከራተታል። ግን የገበሬ እውቀት ቅንጣት ያህል የተስተማረው የለው። ልንገርሽ፣ ሕክምና ብትይ፣ ሕግ ስርዓት ብትይ፣ ፍትህ ብትይ፣ ትምህርት ብትይ የተስተማረ ገበሬ ነው። ግን ገበሬ መሰደቢያ ነው። ገበሬ አን ገበሬ የክብር ስም ነው። ግን ገበሬ ግብርናም የክብር ስራ ነው። እኔ ነዶኛል፣ እኔ ነዶኛል። አሁን ነኝ ነኝ ይልቅስ ነዶኛል። ነኝ ነይ ታጭ እንደሆነ እንጂ አለበለዚያ እኔ ምን ትንላለሁ? እንዲሁ ማብሪያቱን ነው የምልሽ። ማብራቱማ በጣም ነው የሚያምረው። ያለው እዛ ሀገር ይሄን ያህል ማብሪያት እንዴት ያምቡጉቡ! እኛ እኮ በኩራዝ ነው የምንኖረው። እስካሁን ማብራት አገባ። ኩራዝ ታውቂያለሽ? አዎ። ላምባ የሚሰራው ላምባ ነው። ላምባ ነው። አንድ ምን ልመለኮሸው? እንደዚህ ላምባ ውስጧ ታረጊና ከዛ በኋላ ተላይ ጢቅ አድርገሽ ትለኩሻለሽ። አሁን አርሶ አደሩ እኮ ገና ነው ጎበዝ። ምንም እኮ አሁን እኮ እንግዲህ ማለት ነው አሁን ከተማ የሚመጣ ገበሬ አለ፣ ንግግር የሚያቅ የሚያሳምር። አሁን እኔን አሁን አሁን ገበሬ ለማለት ትቸገሪያለሽ። ለምን ብትይ ለመርኩ ከተማ ምንም እኮ የማያቅ ያቃል እያልን ዝም ብለን እንደው እንዲህ ነው እኮ ገበሬ እኮ ሰልጥኗል፣ እዛ ላይ ደርሷል፣ እዛ ታይ ደርሷል ትይዋለሽ ማለት ነው። አሁን እሳት እንግዲህ አመድ ውስጥ እንዲህ አዳፍናል። ማዳፈን ታውቂያለሽ? ይኸው አሁን ይኸው ቆይም አልንገርሽ። አሁን ማታ አለ ማታ። አሁን እንግዲህ በቀሎም ሆነ እንዲሁ ማታ አሁን እሳትም ትሞቂ ታድሪያለሽ አይደለም? አሁን ማታ ትንተኛ አሁን እያለ ጊዜ ታ ማታ እሳቱን እንዲህ ውስጥ ትዶለውና በኩበት አድርጋ ተላይ አመዱን ልብስ ታደርጓለች። ማዳፈን ይባላል። አሁን ጧት ታለ ተነስቼ እርሻም ሆነ አጨዳም ሆነ እንዲሁ ከብቱን ማሰማራ ሆነ ለወጣት ሀያ ቆይማ የምትይዘው ብላ ስትሰራልኝ ያን ያዳፈነችውን አመድ እንዲህ ግልጥ አድርጋ ፍ ስትለው እሳቱ ፍግግ ይላል። አሁን እዛ ላይ እንጨት ታረግና አንዲዲያ ነው እንግዲህ የሚሰራው ማለት ነው። ለዛሬ ውሎ አመልክ። ለምን ብለሽ ብትይ ክብሪት ያውቃል ገበሬው፣ ግን ክብሪት ላለመግዛት እንዴት ማሩሻዬ፣ ክብሪት ውድ ነው። ፈረንከው ፈረንከው። አሁን ለዲሃ ውድ ነው ፈረንከው። አሁን በኩበት አዳፍነው እርስ በሱ እርስ በሱ እርስ በሱ ነው የምንኖሪው። ከባድ ነው ማለት እዚህ ያለውን ፈገግታ ታየው፣ ይህ ያለውን ማብሪያ ታየው፣ እዚህ ያለው የመብራት ሀገር የኢትዮጵያ ደህና ነው። አዎ እንትን አለ፣ ለውጥ አለ። ግን አሁን ይሄ ለገበሬው ቢደርሰው አሁን እዚህ ሁሉ ተሚያሸበርቅ አሁን ይሄ ሁላ የምታየው እንግዲህ እንደዚህ ተሚያብረቅርቅ ማለት ትንሽ ቢዳረስ ለሁሉ ትንሽ እያልክ ነው ማሩሽ። አምቦል የእግዚአብሔር አምቦል እኮ ነው የምልሽ። አምቦል አምቦል ታውቂያለሽ? አምቦል ይሄ ማለት ነው። አምቦል ትል ምን አስተዛኝ። አሁን እዚህ እኮ አዲስ አበባ ዘመድ ያለኝ አሁን እናንተ እንዲ አልጋ እንዲ ሆቴል ታላደርክ ብላችሁ ነው ዘመድ ያለኝ። አሁን እሱ አጎቴ ነው፣ ልጅ አለው ንፍጭል ነው ልጁ። እንደዚህ ያለ ጣል ያለ ነው። ኢንጂነሪንግ የሚባል ትምህርት ተስተማረ። ኢንጂነሪንግ እሱን ተስተማረና ሶስት አመት ስራ ሳያገኝ ሲቀር እንዲሁ ሀወል ላረገው ጥቂት አንጎሉን ተሰማ። ስራ ታላገኘሁ በቃ እንትኑ ንዝናዜው እንደው ስራ ላይ አስክም እንደው ጎረቤቱ ምትለው ሀወል ጥቂት አንጎሉ አያብድም። ምን ትላለህ? አጎቴ ልጅ እኮ ነው። አንቺ አያብድም ሀወል ነው ያደረገው ጥቂት
ጥቂት ዝም ብሎ ሀወልት ያደረገው አሁን ታም እንደዚህ እንደዚህ አምቦል እንደዚህ እንትን እያል ተሰበረ አለ ያጎቴ ሚስት ተሰበረ አለና ይሄንን አምቦል ህዲን ስራ አስተምንመጣ ሰርታችሁ ቆዩና አለች እኔ እናሱ የተበላሽ አምፖል አዎ ደጋልን ገዛና ተሱቁ መጣና አሁን ልንወጣ ስንል በምን ይድረስበት ማሩ አለ ይሄ ያ እንግዲህ አንተ ላይ ልውጣና አንተ ላይ ሁኚ ለስራ ማሩ ሻጌ መሰላል የመሰላል አርጉኝ ቁመቴም እዛ ላይ ነው እኔ ጀርጋዲያ ነኝ ጉበቴም እንደህና ነው ቆይ ሻፍልጫ ያተጎምጋል ይደህና ናውጣልኩት አሁን እዝህና እዝህ ላይ ረገጠና ደረሰ አንተ ትከሻ ላይ አዎ አርጎ ደረሰ እሺ አሁን አሁን እንግዲህ ደርሻለሁ ልቀቀኛል ልቀቀኝ ማለት ዞር በል አዎ እንግዲህ አለኝ ታደረስኩ በኋላማ ብለቅቁ ትፈርጣለህ በኋላ አጎቴ ይገለኛል ልጄን ጥለህ ታዲያ ወድቆ ይሰበራል ምን ብዬ ለቀሃለሁ ተለቅቁ እኮ ትነኩታለህ አንተ ትለው አሃ ባላገጥ አለኝ አንተን አሁን እሱ ስሪብ ማድረጉ ነው ኩራን ነው ባላገጥ አሁን አምቦል ስል እሱ ተዝቶኝ ነው ማለት ነው አሁን ታ ባላገር አለ ውግድ ውግድ ተባባል በኋላ ደህና እኔ ውይዤ አምቦሏን አስገባቸዋል ዱሎ ጠግኖ እንትን አለ እና አሁን ገበሬ አምቦል እንኳ አምቦል የሚያበራ እንኳን ቢኖረው እኔ ይህን ደነቀኝ እኔ ማለት አሁን እርግጥ አሁን ሌላም ሀገር እያለሁ እኔ እኮ ደቡብ አፍሪካ ነው እንደው ደጋግምሁብሽ ማለት ነው ደቡብ አፍሪካ መሄድህን አዎ ግን ቢሆንም የትኛው ይሻላል ከአዲስ አበባና ከደቡብ አፍሪካ አሁን ችግሩ ምን መሰለሽ አሁን ደቡብ አፍሪካ እንትን አለ ውሃል ውሃል ባህር አለ ትልቅም እንደዚህ የሚገኝ ማሻ ይኸው እዚህ ይመጣል ይኸው ምን ቢሆን አሰብክ ማለት ጎበዝ አሁን እኔ መሰለና አሁን እርግጥ ይሄም ለማን ነው አገር ርገን ግን ራፍተኛ ደግሞ አለ ሱማ በያገሩ ራፍተኛ ይባላል ራባለ እንደውኛ ገሪ በሳል ክራል አሁን ታይ ሰው ህጣናት አዛውንቱ ትልቁ በራብ የሚሰቃይ አንድ ዘበልቶ የሚያደርግ በሶስት ቀን በአራት ቀን እህል የሚቀምስ ራብተኛ አለ። አየሽ አሁን ላይ ይህ ደግሞ ተይህኛው አሁን ሰው ደግሞ እዚህ ሰው ላይ ደግሞ ማዲ ሰው ማዲያን ሰው ማዲያን እንዳይሞት ማብላ ማጠጣት እውነት ነው እና ይሄ ይሰማኛል አሁን እኮ እንትኑም እንዲያለ ሆኖ ማለት ነው ካየኸው የታዘብከው የተራበው ማብላት ማጠጣት የተቸገረውን ገበሬ ደግሞ ምንድን ነው የሚሸግርህ ማረሻ ነው ወይ ማዲያበሪያ ነው አሁን እኮ ነው ዋናው ጅሊት አሁን ይህ አብቧል ደህና ነው አዲስ አበባ አበበይ ገዳት ያለሽ አሁን ይህንም ማለት ነው ግን ሆዲስ ታላበበ ዝም ብሎ መሬቱ ቢያብብ ምን ዋጋ አለው ነው ምን ይተካ አሁን ታልበለሽ ትሰራል እንዴ እህልን ያቆመው ጆንያን ያቆመው ምንድነው ከአ ጎበዝ እህል ነው አቅማዳን ያቆመው እህል ነው ይባላል አሁን ታ ይሄን ደግሞ ማሰብ አ ከግምት ውስጥ ማስገባት መድወል ግምት ውስጥ መድወል ተሙ እንግስትም እንደው ተግለ እንደው ተሰው እንዴ ይሄ ይተበቃል ራይኔ ንግግሬ እርግጥ አሁን እንትን ነው ምንድነው ጉልድፍ ነው አሁን እኔ ንግግሬ ላያምር ይችላል ጉልድፍ እንዴ ከተማው እንዴ አሁን ስግጥግጥ አይልልኝ ዝንግጥ ላይል ይችላል ይሄ ደግሞ አኗኗሬ ነው አከራረሜ ማለት ነው ግን ደግሞ ሀሳብ ግን አንጎል ግን አለኝ